ዶላር፣ ፓውንድ እና ዩሮን ጨምሮ ሁሉም የውጭ አገራት ገንዘቦች ምንዛሪ ከፍተኛ የሚባል ጭማሪ አሳይተዋል። ዛሬ የውጭ አገራት ገንዘቦች በምን ያህል ተመንዝረዋል የሚለውን ለማወቅ ከተለያዩ አካባቢዎች መረጃዎችን አሰባስበናል። ዶላርን ጨምሮ አብዛኛዎቹ የውጭ አገራት ገንዘቦች በጥቁር ገበያው ጭማሪ አሳይተዋል። አንዳንዶቹ ከ10 ብር በላይ ነው ጭማሪ ያሳዩት። መረጃዎቹን የጥቁር ገበያ ምንዛሪ በሚካሄድባቸው አካባቢዎች በመሄድ አሰባስበናል። ለማነጻጸሪያ ያህልም ከባንክ ያለውን የምንዛሪ መረጃ ደግሞ ከኢትዮጵያ ንግድ ባንክ ድረገጽ ተጠቅመናል። በዚህም አንድ የኩዌት ዲናር 362 ብር ከ65 ሳንቲም ሲመነዘር ውሏል። የኩዌት ዲናር ባለፈው ሳምንት 345 ብር ከ55 ሳንቲም ሲመነዘር ነበር። በዚህም ጭማሪው ከ10 ብር በላይ መሆኑን ለማወቅ ችለናል። የኢትዮጵያ ንግድ ባንክ የኩዌት ዲናርን 168 ብር ከ64 ሳንቲም ሲገዛ የሸጠው ደግሞ 172 ብር ነው። የቻይናው ዩዋን በኢትዮጵያ ንግድ ባንክ 7 ብር ገደማ ሲመነዘር ውሏል። አንድ የቻይና ዩዋን በዛሬው ዕለት 15 ብር ከ84 ሳንቲም በጥቁር ገበያ ተመንዝሯል። ባለፈው ሳምንት የቻይና ዩዋን 15 ብር ከ09 ሳንቲም ሲመነዘር ነበር። የአውስትራሊያ ዶላር ባለፈው ሳምንት 70 ብር ከ20 ሳንቲም ሲመነዘር ነበር። በዛሬው ዕለት ደግሞ አንድ የአውስትራሊያ ዶላር 74 ብር ከ06 ሳንቲም መመንዘሩን ለማወቅ ችለናል። የአውስትራሊያ ዶላር በባንክ ለውጥ አልታየበትም። ንግድ ባንክ አንዱን የአውስትራሊያ ዶላር 32 ብር ከ59 ሳንቲም ገዝቶ 33 ብር ከ24 ሳንቲም ሸጧል። አንድ የስዊስ ፍራንክ ደግሞ በዛሬው ዕለት 124 ብር ከ07 ሳንቲም በጥቁር ገበያው ሲመነዘር ነበር። የስዊስ ፍራንክ ባለፈው ሳምንት 117 ብር ከ37 ሳንቲም ሲመነዘር እንደነበረ ለማወቅ ችለናል። በዚህም የስዊስ ፍራንክ ከባለፈው ሳምንት አንጻር በጥቁር ገበያው የ7 ብር ገደማ ጭማሪ አሳይተዋል። አንድ የተባበሩት አረብ ኤምሬትስ ድርሃም ባለፈው ሳምንት 28 ብር ከ92 ሳንቲም መመንዘሩን ለማወቅ ችለናል። ዛሬ ደግሞ 30 ብር ከ34 ሳንቲም እየተመነዘረ ውሏል። ንግድ ባንክ አንዱን የተባበሩት አረብ ኤምሬት ድርሃም 13 ብር ከ37 ሳንቲም ገዝቶ 13 ብር ከ63 ሳንቲም ሲሸጥ ውሏል። የባንክ የድርሃም ምንዛሪ ከባለፉት ቀናት አንጻር ምንም ለውጥ አልታየበትም። የቱርክ ሊሬ በዛሬው ዕለት በ5 ብር ከ62 ሳንቲም በጥቁር ገበያው እየተመነዘረ ውሏል። አንድ የኦማር ሪያል በጥቁር ገበያው 289 ብር ከ42 ሳንቲም ተመንዝሯል። የኦማን ሪያል ባለፈው ሳምንት 275 ብር ከ85 ሳንቲም ሲመነዘር እንደነበረ የመረጃ ምንጮቻችን ነግረውናል። የካታር ሪያል በጥቁር ገበያው 30 ብር ከ61 ሳንቲም ተመንዝሯል። ባለፈው ሳምንት የካታር ሪያል 29 ብር ከ17 ሳንቲም ሲመነዘር ነበር። እንደ መረጃ ምንጮቻችን ከሆነ በዛሬው ዕለት የጆርዳን ዲናር 157 ብር ከ09 ሳንቲም ተመንዝሯል። ባለፈው ሳምንት የጆርዳን ዲናር 149 ብር ከ72 ሳንቲም ሲመነዘር እንደነበረ ለማወቅ ችለናል። የባህሬን ዲናር 14 ብር ገደማ ጭማሪ አሳይቷል። በዛሬው ዕለት አንድ የባህሬን ዲናር 295 ብር ከ59 ሳንቲም ሲመነዘር ነበር። ባለፈው ሳምንት የባህሬን ዲናር 281 ብር ከ69 ሳንቲም ሲመነዘር እንደነበረ ለማወቅ ችለናል። የየመን ሪያልም አነስተኛ ጭማሪ አሳይቷል። ባለፈው ሳምንት 0.42 ሳንቲም ሲመነዘር የነበረው የየመን ሪያል በዛሬው ዕለት 0.45 ሳንቲም ተመንዝሯል። የካናዳ ዶላር በባንክ አነስተኛ ቅናሽ አሳይቷል። ንግድ ባንክ የካናዳ ዶላርን 36 ብር ከ34 ሳንቲም ሲገዛ 37 ብር ከ07 ሳንቲም ሲሸጥ ውሏል። በጥቁር ገበያ ደግሞ አንድ የካናዳ ዶላር 82 ብር ከ37 ሳንቲም ሲመነዘር ነበር። ባለፈው ሳምንት የካናዳ ዶላር 78 ብር ከ57 ሳንቲም መመንዘሩን ለማወቅ ችለናል። በዚህም በጥቁር ገበያው የካናዳ ዶላር 4 ብር ገደማ ጭማሪ በማሳየት እየተመነዘረ ነው የዋለው። አንድ የሳውዲ ሪያል ባለፈው ሳምንት 28 ብር ከ31 ሳንቲም ሲመነዘር የነበረ ሲሆን በዛሬው ዕለት ደግሞ 29 ብር ከ68 ሳንቲም ሲመነዘር እንደዋለ የመረጃ ምንጮቻችን ነግረውናል። በባንክ ጭማሪ ካሳዩት የውጭ አገራት ገንዘቦች መካከል አንዱ የእንግሊዝ ፓውንድ ነው። የኢትዮጵያ ንግድ ባንክ አንዱን የእንግሊዝ ፓውንድ 64 ብር ከ54 ሳንቲም ሲገዛ መሸጫው ደግሞ 65 ብር ከ83 ሳንቲም ሆኗል። የእንግሊዝ ፓውንድ በጥቁር ገበያው ወደ 7 ብር ገደማ ጭማሪ አሳይቷል። ባለፈው ሳምንት በጥቁር ገበያው 131 ብር ከ77 ሳንቲም የነበረው አንድ የእንግሊዝ ፓውንድ በዛሬው ዕለት 138 ብር ከ46 ሳንቲም መመንዘሩን ለማወቅ ችለናል።
በጥቁር ገበያውና በባንክ መካከል ያለው የእንግሊዝ ፓውንድ ምንዛሬ ልዩነት 73 ብር ደርሷል። ዩሮም በባንክ አነስተኛ የሚባል ጭማሪ አሳይቷል። ንግድ ባንክ አንዱን ዩሮ በ58 ብር ከ67 ሳንቲም ገዝቶ በ59 ብር ከ85 ሳንቲም ሲሸጥ ውሏል። ዩሮ በጥቁር ገበያም ጭማሪ አሳይቷል። ባለፈው ሳምንት በጥቁር ገበያው 114 ብር ከ35 ሳንቲም የነበረው አንድ ዩሮ ዛሬ ደግሞ 120 ብር ከ25 ሳንቲም መመንዘሩን ከመረጃ ምንጮቻችን ለማወቅ ችለናል። በባንክ የዶላር ምንዛሪ አነስተኛ ጭማሪ አሳይቷል። ንግድ ባንክ አንዱን ዶላር የገዛበት ዕለታዊ ዋጋ 54 ብር ከ26 ሳንቲም ሲሆን የሸጠው ደግሞ 55 ብር ከ35 ሳንቲም መሆኑን በድረገጹ አስታውቋል። በጥቁር ገበያውም ዶላር በተመሳሳይ ጭማሪ አሳይቷል። ባለፈው ሳምንት 1 ዶላር በ106 ብር ከ20 ሳንቲም መመንዘሩን ለማወቅ ችለን ነበር። በዛሬው ዕለት ደግሞ 1 ዶላር 111 ብር ከ43 ሳንቲም እየተመነዘረ እንደዋለ ለማወቅ ችለናል። በጥቁር ገበያውና በባንክ መካከል ያለው የዶላር ምንዛሬ ልዩነት 52 ብር ገደማ ደርሷል። በውጭ አገራት ያሉ ህገወጥ የሐዋላ ምንዛሬዎች በዛሬው ዕለት እየመነዘሩ ያሉበትን ዋጋ ለመመልከት ከተለያዩ አካባቢዎችም መረጃዎችን አሰባስበናል። መረጃዎቹን ከኬንያ፣ ደቡብ አፍሪካና እንግሊዝ ነው ያሰባሰብነው። ናይሮቢ ላይ 1 ዶላር በ104 ብር ገደማ እየተመነዘረ ወደ ኢትዮጵያ ይላካል። ባለፉት ጥቂት ሳምንታት ናይሮቢ ላይ 1 ዶላር በ103 ብር ገደማ ሲመነዘር ነበር። በዚህም ናይሮቢ ላይ የአንድ ብር ጭማሪ መኖሩን ከመረጃ ምንጮቻችን ለማወቅ ችለናል። ደቡብ አፍሪካ ላይ በተመሳሳይ 1 ዶላር በ104 ብር እየተመነዘረ ወደ ኢትዮጵያ ይላካል። ባለፈው ሳምንት ደቡብ አፍሪካ ላይ 1 ዶላር በ103 ብር ይመነዘር ነበር። እንግሊዝ ላይ 1 ፓውንድ 130 ብር ገደማ እየተመነዘረ ወደ ኢትዮጵያ ይላካል። ባለፈው ሳምንት እንግሊዝ ላይ 1 ፓውንድ 128 ብር ይመነዘር ነበር። በዚህም የሁለት ብር ጭማሪ መኖሩን ከመረጃ ምንጮቻችን ለማወቅ ችለናል። አሜሪካ ላይ ደግሞ 1 ዶላር 105 ብር ገደማ እየተመነዘረ መዋሉን መረጃው ደርሶናል። በአሜሪካ ያለው የሐዋላ መላኪያ ካለፉት ጥቂት ቀናት አንጻር የአንድ ብር ጭማሪ ማሳየቱን የመረጃ ምንጮቻችን ነግረውናል። 1 ዶላር በ105 ብር ወደ ኢትዮጵያ ለመላክ ከፈለጉ ለላኪዎች 4% ኮሚሽን ይከፍላሉ። የሚልኩት ዶላር ብዙ ከሆነ ደግሞ ኮሚሽኑ እንደሚቀንስም ተነግሮናል። በሌላ የምንዛሪ መረጃ የፋይናንስ ሚኒስቴር በአሁኑ ጊዜ የውጭ ምንዛሪ ገበያውን ነፃ ለማድረግ ወይም የብርን የመግዛት አቅም ለመቀነስ እቅድ እንደሌለው አስታውቋል። ዓለም አቀፉ የገንዘብ ድርጅት ወይም አይኤምኤፍ እና ዓለም ባንክ የብር የመግዛት አቅም እንዲቀንስ ደጋግመው ቢጠይቁም የውጭ ምንዛሪውን በነፃ ገበያ ለመምራት ወይም የብርን የመግዛት አቅም ለመቀነስ ከግምት ውስጥ የገባ ነገር አለመኖሩን የፋይናንስ ሚኒስትሩ አቶ አህመድ ሺዴ ተናግረዋል። የውጭ ምንዛሪ ተመን አወጣጥን በሚመለከት በተለያዩ አገሮች የተለያዩ ልምዶች አሉ። ካለን ኢኮኖሚያዊ ሁኔታ ጋር የሚስማማ ዓለም አቀፍ ልምዶችን መውሰድ ስለምንፈልግ በፍጥነት የውጭ ምንዛሪ ነፃ ገበያን ለመተግበር እቅድ የለንም ብለዋል። የውጭ ምንዛሪ እጥረት ሀገሪቱን እየፈተናት ሲሆን ለግል ኢንዱስትሪዎች የሚሰጠውን ብድር እንዲገደብም ምክንያት መሆኑ ይታወቃል። የውጭ ምንዛሪ እጥረቱ የጥቁር ገበያውን ከማስፋፋት ባለፈ ህገወጥ የገንዘብ ፍሰት እንዲስፋፋ አድርጓል። የጥቁር ገበያው ህጋዊውን የውጭ ምንዛሪ ፍሰትም ገድቦታል ተብሏል። በሚያዝያ ወር ኢትዮጵያን የጎበኙት የአይኤምኤፍ ባለሙያዎች ሁለተኛው የአገር በቀል ኢኮኖሚ ሪፎርምን ለመደገፍ መወሰናቸውን ገልጸው ነበር። በመጪዎቹ 3 ዓመታት የምንዛሪ ገበያው ቀስ በቀስ ነፃ እንደሚሆንም አስታውቀዋል። በቅርቡ ይፋዊውን የውጭ አገራት ገንዘቦች ምንዛሪ ከጥቁር ገበያው ጋር እኩል ለማድረግ እንቅስቃሴ መኖሩ በተደጋጋሚ ሲዘገብ ነበር። ሁለተኛው የአገር በቀል ኢኮኖሚ ሪፎርም አካል በማድረግ የውጭ አገራት ገንዘቦች ምንዛሪውን ስርዓት ማሻሻል አለብን ሲሉ ሚኒስቴሩ ተናግረዋል። ባለፈው ወር ኢትዮጵያውያን የማይክሮ ኢኮኖሚ ፖሊሲ አውጪዎች ከአይኤምኤፍ እና ከዓለም ባንክ ጋር ተከታታይ ውይይት አድርገዋል። በሁለተኛው የአገር በቀል ኢኮኖሚ ሪፎርም መሰረት ብሔራዊ ባንክ እየሰራ ነው። እንደ አይኤምኤፍ እና የዓለም ባንክ ካሉ ዓለም አቀፍ አጋሮች ጋር እየተወያየን ነው። ውይይታችንም የሚቀጥል ይሆናል። የውጭ ገበያን ነፃ ለማድረግም ሆነ የብርን የመግዛት አቅም ለመቀነስ የታሰበ ነገር የለም ሲሉ ሚኒስቴሩ አበክረው ተናግረዋል። አጠቃላይ የኢኮኖሚ ማሻሻያ ላይ ማተኮር የበለጠ ጠቃሚ ነው። ስለ ውጭ ምንዛሬ ብቻ ሳይሆን አጠቃላይ የማክሮ ኢኮኖሚ ጉዳዮችን ለመፍታትና ለማቀናጀት ከፍተኛ አስተዋጽኦ በሚያበረክት መልኩ መስተካከል አለበት ሲሉ አቶ አህመድ ገልጸዋል። ኢኮኖሚውን ከማስቀጠል አንጻር መንግስት የተዘጋውን ገበያ እየከፈተ ነው ያሉት ሚኒስቴሩ የባንክ ዘርፉ በ2 ወራት ጊዜ ውስጥ ክፍት እንደሚሆንም አመልክተዋል።
ውድ ቤተሰቦቻችን ለተመሳሳይ የቢዝነስ መረጃ ይህንን ቪዲዮ ይመልከቱ። ደስ የሚል ቀን ይሆንልን።